ክብራም ቤተሰቦች እንዴት ቆያችሁ? ዛሬ በዚህ ቪዲዮ በጣም ወሳኝ የሆኑ የአራዳ ቋንቋዎችን በእንግሊዝኛ እናያለን። ቪዲዮ እንደምትወዱት እርግጠኛ ነኝ። እስከ መጨረሻው ተከታተሉ። ስታርት አጌን ለማለት እንደገና ጀምር ለማለት ስታርት ኦቨር ማለት እንችላለን። ቢ ኬርፉል ለማለት ጥንቃቄ አድርግ ለማለት ዋች አውት ማለት እንችላለን። ዩ ፈረስት ለማለት ቅድሚያ ላንተ ለማለት አፍተር ዩ ማለት እንችላለን። ዱ ኢት ባይ ዩርሰልፍ ለማለት በራሲ ስራው ወይም ብቻዬን ስራው ለማለት ዱ ኢት አሎን ማለት እንችላለን። ዶንት ተች ለማለት አትንካ ለማለት ሃንድስ ኦፍ ማለት እንችላለን። ሙቭ አ ቢት ለማለት ትንሽ ተጠጋ ለማለት ስኮት ኦቨር ማለት እንችላለን። አይ አም ቬሪ ታየርድ ለማለት በጣም ደክሞኛል ለማለት አይ አም ወርን አውት ማለት እንችላለን። ሃው አር ዩ ለማለት እንዴት ነህ ለማለት ሃውስ ኢትስ ጎይንግ ማለት እንችላለን። አይ አም ሊስኒንግ ለማለት እያዳመጥኩ ነው ለማለት አይ አም ኦል ኢርስ ማለት እንችላለን። አይ አም ቬሪ ኤክሳይትድ ለማለት በጣም ተደንቄያለሁ ለማለት አይ አም ፓምፕድ አፕ ማለት እንችላለን። አይ ፊል አስሊፕ ለማለት እንቅልፌ መጥቷል ለማለት አይ ኖድድ ኦፍ ማለት እንችላለን። አይ አም ቬሪ ታየርድ ለማለት በጣም ደክሞኛል ለማለት አይ አም ኤግዞስትድ ማለት እንችላለን። አይ አም ቬሪ ቢዚ ለማለት ስራ በጣም በዝቶብኛል ለማለት አይ አም ታይድ አፕ ማለት እንችላለን። ዊ ኒድ ቡክስ ለማለት መጽሐፍ እንፈልጋለን ለማለት we require books ማለት እንችላለን። he is very happy ለማለት እሱ በጣም ደስተኛ ነው ለማለት he is over the moon ማለት እንችላለን። I made a mistake ለማለት ስህተት ሰርቻለሁ ለማለት I screwed up ማለት እንችላለን። leave me alone ለማለት ብቻዬን መሆን ፈልጋለሁ ተወኝ ለማለት get lost ማለት እንችላለን። calm down ለማለት ተረጋጋ ለማለት pull yourself together ማለት እንችላለን። see you soon ለማለት አሁን አገኝሃለሁ ለማለት catch you soon ማለት እንችላለን። I am going to park ለማለት ፓርክ እየሄድኩ ነው ለማለት I am off to park ማለት እንችላለን። it is easy ለማለት ቀላል ነው ለማለት a piece of cake ማለት እንችላለን። no excuses ለማለት ምህረት የለውም ለማለት no ifs ኤንድስ ኦር ቤትስ ማለት እንችላለን። ኢትስ ቬሪ ሞደርን ለማለት በጣም ዘመናዊ ነው ለማለት ኢትስ አት ዘ ካቲንግ ኤጅ ማለት እንችላለን። ቴክኖሎጂ ለማለት ኦፍ ቴክኖሎጂ ማለት እንችላለን። ጉድ ባይ ለማለት ቻው ለማለት ቴክ ኬር ማለት እንችላለን። አይ አም ቬሪ ታየርድ ለማለት በጣም ደክሞኛል ለማለት አይ አም ኤግዞስትድ ማለት እንችላለን። ክብራም ቤተሰቦች እስከ መጨረሻው ስለተከታተላችሁ አመሰግናለሁ። ቪዲዮውን ከወደዳችሁት ላይክ አድርጉ። አዲስ ከሆናችሁም ሰብስክራይብ በማድረግ ተቀላቀሉን። ይሄ እንግሊዝኛ ለጀማሪዎች የተሰኘ የዩቲዩብ ቻናላችን ነው። በሌላ ቪዲዮ እስክንገናኝ ድረስ መልካም ጊዜ ይሁንላችሁ።